እና እንዴት ነሽ ኤልሲ? አለሁልሽ። ደህና ነሽ? እኔም አለሁልሽ። ጠፋሽብኝ እኮ። እንዴ በየቀኑ እየተመላለስኩ ጠፋሽ? ምን ትመላለሻለሽ? ናፍቀሽኝ ነበር። እና እንዴት ነው ደግሞ አምሮብሻል? አመሰግናለሁ የእኔ ቆንጆ። እኔ የምልሽ ወንድዬ ሰጠኝ ስጦታ፣ ቆይ ሳላሳይሽ መጣሁ። ተጫወች። አይሽ አያምር? ያምራል። እኔ ራሱ እንዴት እንደወደድኩት ብታይ አይደል? ደስ ይላል። የእኔ ፍቅር እንዴት እንዳሳዘነኝ! እኔን ለማስደሰት ብሎ እኮ የማያደርገው ነገር የለም። እውነት ለመናገር አንቺ ደግሞ ብርቅ ሆኖብሻል። አዎ ሆኖብኛል። ሀብል ስለሆነ አይደለም፣ እሱ ስለሰጠኝ ነው። መቼ ይሆን እኛም እንዳንቺ ወግ ደርሶን ብትን የምንለው? ጓደኛዬ ያርግልሽ። እኔም ያንቺ ደስታ ተካፋይ መሆን ናፍቆኛል። የእውነት በእኔ ደስታ ደስ ይልሻል? ምን እያልሽ ነው? ለምን ደስ አይለኝም? ደስታው እኮ የሁለታችንም ነው። እሱስ ልክ ነሽ። በፊት የሆነች ጓደኛ ነበረች፣ አንቺ አታውቂያትም። ሁሌ የሆነ ነገር በተሳካልኝ ቁጥር አይኗ ደም ይለብሳል። ታዲያ ያንቺ እኮ ነው ጥፋቱ። በአንቺ ከማትደሰት ጓደኛ ጋር ምን ትሰሪያለሽ? እኔማ ጓደኛዬ ናት ትቀየራለች ብዬ ነበር። ጓደኝነት ውስጥ እንደዚህ አይነት ነገር ካለማ መሸሽ ነው። እንደዚህ አይነት ሰዎች ከማጥፋት ወደኋላ አይሉ። ማጥፋት? አዎ ያጠፉሻል። ለነገሩ ልክ ነሽ። እና ብሉ፣ እንዴት ነው ወደድሽው? አዎ አሪፍ ነው። እስቲ አድርጊልኝ። ቆይ ልከትልሽ። እራሱ እንዴት እንደወደድኩት በስመ አብ። አንቺ ደግሞ ከየት መጣሽ? ኮቴ እኮ ነኝ። ቆይ አንቺን ማላይበት የት ልሂድ? የትም አትሄድ፣ ምክንያቱም ሁሌም ታይኛለህ። ቆይ ስራሽን ትተሽ እኔ ስትከቴ ነው የምትዩ ማለት ነው? ቆይ ለምን አትረዳኝም? እኔ እኮ በጣም ነው የማፈቅር። እኔ ደግሞ አሉች በጣም የምወዳት የማፈቅራት የማገባት ፍቅረኛለች። እኔ እሱ አይመለከተኝም። እኔም የአንቺ ማፍቀር አይመለከተኝም። አንዳንዴ እንደዚህ ዝም ብሎ መድረቅ አለ እንዴ? አትልፋ፣ መቼም ቢሆን አልተውህም። ትሰሚኛለሽ? ሴት ልጅ እንደዚህ ስትሆን ማንም አይወዳትም። እራስሽን ባታስንቂ ጥሩ። እኔ ታዲያ ማንም እንዲወደኝ እኮ አልፈለግኩም፣ አንተ ብቻ እንጂ። እኔ አልወድሽም፣ ልወድሽም አልችልም። እየተከተልሽ ጠላቱኝ። አሁን ውጭ ስራ ይስራል። ውጪ!
እሺ ወይዘሪት እንዴት ነሽ? ፀሐይ አላቀጠለሽ? ደህና ነኝ። ውይ የፀሐዩ ነገርማ አታንሹ እንዴት እንደለበለበኝ። ማሚ ደህና ነሽ? እግዚአብሔር ይመስገን ሰላም ነኝ። ብዙ ጊዜ እኮ ስመጣ አላገኘሽ። አይ ልጄ በአዲስ አበባ ኑሮ ምን መቀመጥ አለ ብለሽ ነው? አሁንማ ልጅሽ ልታገባ ነው መሰለኝ። ትልቅ ሸክም ትገላገያለሽ። ሁኔታው እንደዛ ነው የሚመስለው። አይ ልጄማ ጌጤ ነች። ምን ነው ናድርዬ ዝም ትያለሽ? ምግብ ስለምወድ እኮ በእሷ ቤት መናገሯ ነው። ይልቅስማ እውነቷን ነው፣ ላገባ ነው። ምን? አዎ ችግር አለ? ደስ ይላል። አረ ደስ ይላል። እኔ እኮ ድንገት ስለሆነብኝ ገርሞኝ ነው። እንደዚህ ቀለል አድርገሽ ነው እንደ የምትነግሪኝ? ልጄ እንኳን ደስ አለሽ። ደስ ብሎኛል ልጄ፣ ፈጣሪ ምስጋና ይድረሰው። ደስ ብሎኛል ልጄ። እንኳን አብሮ ደስ አለንማ ልጄ። ሰርግ ምናምን እንዳትዪ፣ እኔ እናትሽ አለሁልሽ፣ ምንም እንዳትጨናነቂ። እሺ እናቴ፣ አመሰግናለሁ። እና ቀድመሽ ልታገቢ ነው? በቃ እንደቀልድ እንዴ? እና ቁሜ ልቀር ነው ማለት? ቆማ ነው የምትቀረው እያልሽ ነው? አንቺ ነገረኛ ነገር አትቢ። ይልቅስ ቀልዱ ቀልድ ነው። የሰርጉን ጉዳይ ግን እንዴት ነው የምናስተካክለው? እኔ ስለ ሰርግ እኮ ብዙ እውቀት የለኝም። አረ ለሁሉ ነገር መፍትሄ አለው። እኔ ወደ ውስጥ ልግባ፣ እናንተ ተጫወቱ። እሺ እማዬ። እግዚአብሔር ያውቃል። ኧረ ቀላል ነው እኮ ይሄ ሁሉ ነገር፣ እግዚአብሔር ያስተካክላል። ቀላል ነው ይሄ። ልጆቼ እኔ ወደ ጓዳ ልግባ፣ እናንተ ተጫወቱ። እሺ እማዬ። አንድ የማወራሽ ነገር ነበር ልጄ። ምን ነው እማዬ? በሰላም ነው? ስለ ጓደኛሽ ላወራሽ ፈልጌ ነበር ልጄ። ስለ የትኛው ጓደኛ? ይቺ አሁን የነበረችው ስለ ኤልሳ ላወራሽ ፈልጌ ነበር። ስለ እሷ ምን? ከእሷ ልጅ እንድትርቂ ይፈልጋለሁ ልጄ። እንዴማ ምን ሆነሽ ነው? ምን አረገችሽ? በአንቺ ደስተኛ አይደለችም ልጄ። ወይማ ተሳስተሽ ነው። እሷ እንዲያውም በጣም ደስተኛ ናት። ስለማታውቂያት ነው። አንቺ እኮ ሞኝ ነሽ ልጄ፣ ማገናዘብ እንኳን አትችይ። ኧረ እችላለሁ እንዴ? ከመቼ ወዲህ ነው እንደዚህ በግምት ማውራት የጀመርሽው? አይቻታለሁ ልጄ፣ በአንቺ ማግባት ምንም ደስተኛ አይደለችም። ኤልሳን አታውቂያትም ማለት ነው? ኧረ ግድ የለሽም፣ የሚያስቀኑትን ነገሮች አትንገሪያት። እማዬ ምን ሆነሻል? እኔ እንግዲህ ልጄ ከእድሜ እየነገርኩሽ ነው፣ ተጠንቀቂ። እሺ። ያው እንዳልተዋጣልሽ ልጄ አውቃለሁ፣ ነገሮችን ግን አስተውሌ። እሺ አልኩሽ እኮ። ሃሎ። አዎ እንዴት ነህ? ቀሪዎቹን ዶክመንቶች እልክልሃለሁ ብያለሁ እኮ። የሁለቱ ኮንቴነሮች የተፈቀደ ነው። አዎ ቀሪዎቹን ደግሞ ዛሬ ከሰዓት ላይ እልክልሃለሁ። አዎ ሌሎቹ አልተፈቀዱም ተብሏል። ሲፈቀዱ አሳውቅሃለሁ። አንድ ላይ እልክልሃለሁ። አዎ አሉ ዶክመንቶቹ፣ አንድ ላይ እልክልሃለሁ። ኦኬ። እሺ በቃ አንድ ላይ እልክልሃለሁ፣ ምንም ችግር የለም። እሺ እሺ፣ መልሼ እደውልልሃለሁ። እንዴት የሚያምር አበባ ነው ያመጣሽ! እንዴት ነሽ? ሁሉ ሰላም? እንዴት ነሽ? አዲሷ ሙሽራ እንዴት ነሽ? እስቲ ቁጭ በይ።
ዋው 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 እንዴት ነው የሚያምረው? ቆንጆ ነው። በጣም አሪፍ። ስናፍቀኝ ሆኖ ይመጣት የናፍቆት አይመስል። ድንገት መጥሽ አስደነገጥሽ። ሄሎ ወይ ኤልሲ፣ እንዴት ነሽ? አለሁልሽ ኤልሲ። ወይ ዛሬ አልችልም ከባሌ ጋር ነው። አሁንማ ልንጋባ አይደል እንዴ? እሺ በኋላ እደውልሻለሁ። እሺ ቻው። መቼ ነው ጓደኛዬን የማስተዋውቅ? አንቺ ደስ ባለሽ ጊዜ ታስተዋውቂኛለሽ። እንዴት አይነት አሪፍ ልጅ መሰለች። እማዬ ግን አልወደደቻት። ለምን? እኔ ምን አውቄ። እማዬ ከሷ አራቂ ምናምን አለችኝ። ኤልሳ ግን አሪፍ ልጅ ናት። ኤልሳ ብሎ ጥሩ ሰው ያለ አይመስለኝም። እንዴ እንዴት? ኤልሳ የተባለች የተረገመች ልጅ አውቃለሁ። ውይ እማዬን አትሁንብኝ፣ ይችኛው አሪፍ ናት። እሺ አንቺ ካልሽኝ ይተዋወቃታል። እናትሽ ያለችሽን ግን እንዳትረሽ። አየሽ እናቶች ብዙ ጊዜ ይሳሳቱ። እና ደግሞ ይኸውልህ ልንጋባ እንደወሰንን ለማይ ነግሬያታለሁ። ታዲያ ምን አለች? በጣም ደስ ብሏታል። በዛ ሰዓት እኮ ነው ኤልሳን ፊት አይታ ነገር የበላችው። ማዘር እውነታቸው ነው። ሁሉም ሰው በአንቺ ደስተኛ ሊሆን አይችልም። አንዳንድ ነገሮችን ደግሞ አስተውይ። ህፃን ነው የሚመስላችሁ? እንደ ህፃንማ ነሽ። ያላቻ ጋብቻ እንደዛ ማለት ያለ ይሄ የባለቤቴን ውድ ስጦታ ላስቀምጥና እንሂድ። ሄሎ ወይኔ ውድ። አዎ አሁን ቢሮ ደረስኩ። አዎ ተነሽ። እኔም ወደ ስራ ገባሁኝ። እሺ ደህና ዋይድኝሽ። ቻው። ቆንጂትዩ ለምንድን ነው የምትከተኝ? ለምን ከተላለሁ? እየተከተልሽኝማ ቢሆን ነው የተከተልሽኝ ቢሮ ድረስ ይገባሽ። በእናት የሆነ ጉዳይ በጣም አስደብሮኛል። ታዲያ እኔ ምን አገባኝ? እስኪ ይሄን ነገር እንኳን አማክረኝ። እንዴ ምን ሆነ ነው? ሴትዮ ያለሽው ስራ ቦታ ነው። እባክሽን ስራ ይልስራበት ውጪልኝ። ታውቀኛለህ በጣም እልህኛ ነኝ። ስራህን ነው ማስፈታ። ብትሰማኝ ነው የሚሻለው። እሺ ምንድን ነው? ይኸውልህ እንዴት ስትሆን ነው የሚያምርብህ? ጓደኛዬ ልታገባ ነው። ደስ ይላል። እና ታዲያ እኔ ምን አገባኝ? እኔ ሳላገባ እሷ ልታገባ ነው? ምን ሆነሽ ነው? ቆይ አንቺ ምን አይነት ክፋት ነው ውስጥሽ ያለው? እንዴት ላድርግ? እሷ ስታገባ እኔ ቆሜ ማየት አልችልም። በእናትህ ምን ላድርግ አማክረኝ። ታዲያ አንቺ ምን ልታደርግ ያሰብሽ? እኔማ ብገላት ሁላ ደስ ይለኝ ነበር። ምን ያደርጋል? አንቺ ሰይጣን ቁራጭ፣ በሰው ስለቀናሽ የትም አደርሽም። እሺ በቃ ይሄንን ነው የምትለኝ? ቆይ ምን እንድልሽ ነው ታዲያ ይሄን ነገርሽ? እሺ በቃ ቶ ብትችል ግን አንተ አግባኝ። ከሷ ቀድሜ ማግባት ፈልጋለሁ።
ማ እኔ ነኝ ካንቺ ጋር ተጋብቼ አንድ ቤት መኖር? ቆይ ብትገይኝስ? ፈራህ እንዴ? ምንድነው ወንድ አይደለም እንዴ? እንቅልፍና ሞት አንድ ነው ይባላል። ቆሜ እንኳን ምንም አታደርጊኝ። ታኝቼ ግን ብገይኝስ? አንተን እንኳን ምንም አላደርገህ። ማነትሽ ልትቀይራች? አውሪ ምን ጊዜ ማውሪ? አሁን ስራ ልስራበት ውጪ። ሾታል ግን አንድ አበባ ልሰጥ? አባክሽ ውጪልኝ። አንድ አበባ ብቻ። እየመጣሽ ነው አለችሽ? አዎ እየመጣች ነው። እየመጣች ነው። አንቺስ መቼ ነው የምታገቢው? ያው ጊዜ ባል አይረባም እኮ ማዘር። እንዳያያዙ ነው የሚለያይ አይመስልሽም? እንዴትም ቢያዙ ያው ናቸው። አግብቼ ለምን ሰቃያለሁ? በደስታ ብቻዬን ዘና ብሎ መኖር እያለ ያንቺ ጓደኛ ሆና እንዴት ለማግባት ወሰነች? ሞኝ ሆና ነው ምክሬን አልሰማ ብላ። ለማንኛውም ልጄ እንደዚህ አይነት ምክር አትመካከሩ እሺ ልጄ። ነው ብለው ነው ማዘር? አንቺም ጊዜ ሲያልፍ ልጄ አግብተሽው ልጅ። በእናንተ ጊዜ ለመውለድ የግድ ባል ማግባት ነበር። አሁን ግን ቀላል ነው። ለመውለድ ከአንዱ ሸበላ ጋር መሆን ነው። እሱ ወንድ ልጅ ያስታቅፈኛል። እንዴ ሳይፈልግ ልጄ? እኔ ከፈለግኩ እኮ ቀላል ነው። እንግዲህ አንቺ ታውቂያለሽ ልጄ፣ ጓደኛሽን እያገሻን ነው አንዳንድ ነገር። አዎ ግን እሷ ምንድነው እንደዚህ በጣም አካበደች? ማግባት ብርቅ ነው እንዴ? እንዴ ልጄ እንደዚህ አይባልም። ሰርግ አንድ ጊዜ አይደለ እንዴ? ልትፈታው ስለምትችል የፈለገችውን ያክል ጊዜ ማግባት ትችላለች። ቆይ ምን አይነት መዓት ነው የምታወሪው ልጄ? እንግዲህ የሚፈጠረው ማን ያውቃል። ተይማ ልጄ፣ እንደዚያ ታድርጊ አታሟርች። ጥሩ አይደለም። እኔ ጓዳ ደርሼ ልምጣ። ተጫዋች እስከዛ እሷም ትመጣለች። እንዴት ዋላችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? ሰላም ናችሁ? ቁጭ በሉ። ይህን ሰዓት ምግብ እንግዳ ይዘሽ ትመጫለሽ? እንዳትጨነቅብኝ ብዬ እኮ ነው የማየው። ኧረ አልጨነቅም። ለምን እጨነቃለሁ? እንግዳ ሲመጣ ደስ ይላል እንጂ። እንግዲህ እማዬ፣ ፍቅረኛ የሱ ነው፣ በቅርቡ ደግሞ ባሌ ይሆናል። እሰይ እሰይ እሰይ! እንኳን ደስ አላችሁ። ያው ስለሱ ታውቂያለሽ፣ ሁሌ ስለማወራው አዎ አውቀዋለሁ። ሁሌ አይደለ ስለሱ የምታወሪ እኮ። በደንብ ነው ልጄ። ታዲያ እንዴት ነህ? ደህና ነኝ ማዘር። እርስዎ እንዴት ኖት? ኤልሱዬ ብትመጣ እኮ በዛው ትተዋወቃት ነበር። አይ እቺ ልጅ ሁሉም ቦታ ትመጣለች ማለት ነው። ይኸው አያታ፣ እማዬ የኤልሳ ስም ሲጠራ በሽታው ይነሳል። ሂጂ ልጄ፣ አሁን ወሬውን ትተሽ ወጡ ሞቅ ሞቅ አርጊው። ኧረ ማሚ ግን ከኔ አንቺ አትሻይም? እንግዳ አታስተናግጂ እንዴ? ምን ሆነሽ ነው? አንቺ አትቀይም እንዴ ደሱ? በይ እንጂ ልጄ ተነሽ፣ የሚበላ ነገር አቀራርብለት። ተባበራችሁብኝ። ወንዴ አይደለ ስም ያልከኝ ልጄ? አዎ ማዘር፣ ወንዴ ይባላለሁ። ወንዴ ነው ስሜ። እባክህ የኔ ልጅ፣ አንድ ክፉ ጓደኛ አለቻት፣ ከእሷ አለያይልኝ። ማናት? ኤልሳ የሚሏትን ነው? አዎ ልጄ። በልጄ በጣም ደስተኛ አይደለችም። በጣም ክፉ ልጅ ነች ልጄ። ባካለ ያይልኝ። ምን ነው ጥሩ ልጅ አይደለችም እንዴ? ልጄ የነገርኩህን አደራህን እንዳትነግራት፣ ትቆጣኛለች። ችግር የለም ማዘር፣ በፍጹም አልነግራትም። ወይ ነገናና ብቻችን እናወራለን። ነገ እሷ እንደወጣች እመጣለሁ፣ የዛኔ በደንብ ይነግሩኛል። በል ልጄ፣ ሌላ ቀናና እንጫወታለን። እሺ ማዘር። ልጅቷም ጓዳ ገብታ ቀረች፣ እስቲ ልያት። እሺ ማዘር። እኔ የምለው ማዘር፣ የልጅቷ ስልክ ይኖረውታል እንዴ? የጓደኛዋ? ኧረ እኔ ከየት አምጥቼ
ልጅቷን ታዲያ እንዴት ነው ማግኘት የሚቻለው? አስተዋውቂኝ በላታ። ግን ቆይ ማዘር፣ ልጅቷ ላይ ምን አይተውባት ነው? ገና ገባለሁ ካለች ጀምሮ በቅናት ልትሞት ነው። ጓደኛዋ አይደለች እንዴ? በጣም ይገርማል። እንኳን ለኔ ነገሩኝ። ቆይ ታዲያ እንዴት ይህንን ናርዶስ መረዳት አቃታት? አይ ልጄ፣ ናርዶስ አንዴ ሰውን ከወደደች ወደደች ነው፣ ምንም ነገር አታውቅም። በጣም ከባድ ነገር ነው የነገሩኝ። ልጅቷ ክፉ ነች። ልጄን አንድ ነገር እንዳታደርግብኝ። አይዞት ማዘር፣ የዚህን ያህልም አይፍሯት። እኔም እኮ ከናርዶስ ጎን ነኝ። ምንም ችግር የለም፣ ሁሉን ነገር አስተካክላለሁ። እንዲህ በቀላሉ የምትለቅ ልጅ አይደለችም፣ በጣም ታስታውቃለች። በእርግጥ ያው ሴቶች እርስ በርስ ክፉ ናቸው ይባላል። እሺ ልጄ፣ አንተ ትሰማለች፣ አደራ ጠብቅልኝ። አንተ ትሰማለች፣ ምከርልኝ፣ አደራ ልጄ፣ ለአንተ ሰጥቻለሁ። ችግር የለውም ማዘር፣ ምንም አያስቡ፣ እኔ ሁሉንም ነገር አስተካክላለሁ። አሁን ስራ ስለረፈደብኝ መግባት አለብኝ። ሁሉም ነገር በጊዜ ይሆናል፣ አያስቡ ማዘር። መሄድ አለብኝ። ሰላም ይሁን። ምንም አልሆንኩም። የሰርጋችን ሁኔታ እንዴት እንደሚሆን እያሰብኩኝ ነው። ቆይ ስንት ሚዜ ነው የሚኖረን? አንድ ነው። እንደዚህም አይነት ሙሽርነት አለ እንዴ? እና ጓደኛ ከሌለኝስ? አንድ ያለችን ጓደኛ ኤልሳ ናት። ቆይ ግን ጥሩ ልጅ ነች? በጣም ጥሩ ልጅ ነች። አንቺ እኮ ሰው ማድነቅ በጣም ትወጃለሽ። ለማድነቅ ብዬ አይደለም፣ በጣም አሪፍ ልጅ ስለሆነች ነው። መች ነው ታዲያ እንዲህ ከምታደንቂያት ጓደኛሽ ጋር የምታስተዋውቂ? አንተ ደስ ባለ ጊዜ ነው። ደግሞ ምን ችግር አለው ለሱ? በቃ ችግር የለውም፣ ሲመችሽ ታገናኘኛለሽ። ግን ለምንድን ነው የሚያስፈልግን ወጪዎችን ማንጽፈው? ምን አውቄ፣ አንቺ ባይሆን ሴት ነሽ። እንደዚህ አይነት ነገር ላይ ደግሞ ሴቶች ጎበዞች ናቸው። አንቺ ብጽፊው ይሻላል እንዴ? ፕሮግራሙ ያንተም አይደል እንዴ? ይኸው ጀመረች ደግሞ። የምሬን እኮ ነው። እሺ መነጫነጩን ተይና፣ አሁን የሆነ ካፌ ቁጭ ብለን እንጻፍ ይሻላል። እንደዛ ነው። የኒድ ቪሎ ምናምን ምረጣ ለሰርጋችን? ምን? ይሄኛው በጣም ያምራል። ይሄኛውስ? ይሄም በጣም ያምራል። የመስኩ ደግሞ እንደዚህ አይነት ፎቶ ቢሆን አይሻል? ይሻላል። እልሺ ራሱ በጣም ነው የመስኩ ፎቶ። ኮሬክት ነው የምንሄደው? ኮሬክት ይሻል። ለት ይሻላል። እኔ ላንጋ ነው ነበር ያሰብኩት። ካንተ ጋር ከሆነ ደስ ይለኛል። እልሽ ይሄ ደግሞ እልሽ እንደዚህ አይነት ደግሞ አይሾ ያምራል አይደል? ውሃ ጠማኝ። ውሃ ስትምጭል ወይኔ የምልሽ፣ ጓደኛሽ ዛሬ አትመጣም እንዴ? ትመጣለች። እሷ እኮ
ማርፈድ ለማዷ ነው። በጣም አረፈደችኩ ታውቆሻል? አረ ይሄኔ እየደረሰች ነው። ታውቂያለሽ ጓደኛሽን እንግዲህ በጣም ገምግሚያታለሁ። በሰዓት ወድቃለች ማለት ሰውዬ የሥራ ቀጠሮ እኮ አይደለም ያለ። ቆይ ለሷ እንደዚህ ምትንሰፈሰፊ ነው ያለ? አንይም ስነካ እንደዚህ ትናደጃለሽ ማለት? በኔ ፊት ደሞ ማነው አንተ እንደፍሮ የሚናገረው? ትቀልዳለህ እንዴ? አዎ በኔ ፊት ማንንም አንተ እንዲናገር ካልፈቅደም ቆስ ነው ማለት። በር እየተንኳኳ ነው መሰለኝ። በታይነል ቆይ እንዴት ነሽ ሲል ያውደናንሽ? ምን ነሽ ነው ቆየሽ? በእናትሽ ቆይሽ በጣም አልፈሽ ታውቁ። ቁጭ በሉ እንጂ። ሰላም ሰላም። እና እንዴት ነሽ? ምን ነሽ ቆየሽ? ታክሲ ያልነበረ ወንዴ ተዋውቃት። ያው ከድካም ላይ ስለመጣች ትንሽ ትረፍና ተዋውቃታለሁ ብዬ። እሱን ልክ ነህ። ከፀሐይ ነው የመጣችው። ቆይ መጣ አንቺ ሲጣን ቁራጭ፣ እዚህ ምን አባሽ ታደርጊያለሽ? አንተ ራሱ እዚህ ምን ትሰራለህ? ጃምሻ እንዴ ለምንድን ነው ስነስርዓት ማትይሽ? አረ እባክህ ስነስርዓት ለያዝ። ቆይ አንተ ምን አይነት ሰው ነህ? ቆይ እንዴት አይነት ሰው ሆንኩብሽ? ብለህ ብለህ ከጓደኛዬ ጋር አሁን እኮ ለማይሽ ሰው ፍቅረኛሽ ሆኜ ቺት ያደረኩብሽ እኮ ነው የሚመስል። ምንም ይሁን በጭራሽ የማይሆን ነገር ነው የጀመርከው። ምኑ? አንተ ከናርዶስ ጋር የናርዶስን መሆን አትችልም በፍጹም። አረ እባክሽ አንቺ ነሽ እሱን የምትወስኝልኝ። ምንም ስታደርግ ልታገስ እችላለሁ ግን ከእሷ ጋር ስትሆን በፍጹም ልታገስ አልችልም። አንቺ ግን ያምሻል? አይምሮሽማ የሆነ የጎደለው ነገር አለ። የፈለግከውን ልትለኝ ትችላለህ ግን በእሷ ህይወት እየፈረድክ ነው። ምን አይነት አስቀያሚና አረመኔ ሴት ነሽ? ለአንተ ስል ከአረመኔም በላይ ሆናለሁ። ትሰሚኛለሽ? ሚስቴ አጠገብ ተሳስተሽም ቢሆን ከዚህ በኋላ አጠገቧ እንዳደርሽ። ምን እያልክ ነው? ጓደኛዬ እኮ ናት። አብሬያት እንዳልሆን እየከለከልከኝ ነው? እኔንም ወይስ ራስሽን ነው የምትሸውችው? እሷ እኮ ጓደኛሽ አይደለች። እሱን ለማወቅ ራሷ ጋር ደውል ትነግርሃለች። አየሽ ሞኝ ስለሆነች ጓደኛሽ ሆንሻት መስሏት ጊንጥ መሆንሽን አላወቀችም። ብቻ የምፈልገውን ነገር አሳውቂያለሁ። አንተ ማጣቴን ሳላምንበት ጭራሽ ብለህ ብለህ ከናርዶስ ጋር። ናርዲ የምወዳት የማፈቅራት በቅርቡ ማገባትና የልጆች እናት ነች። እሱማ ቅዠት ነው። መቼም ቢሆን እንዳታስበው እሺ። እየቃዠሽማ ያለሽው አንቺ ነሽ። ይኸውልሽ እስካሁን ዝም ስላልኩሽ ይታገሰኛል ብለሽ አስበሽ ከሆነ ከዚህ በኋላ በእሷ ምንም አይነት ቀል የለም። ባንተ በኩል ሲሆን ሞትን እንኳን አልፈራ። ስለዚህ ነገሮችን የምታስተካክልበት መንገድ ብትፈልግ ይሻላል። ካልሆነ ግን ከዚህ በላይ ክፉ አይኖችን ኤልሳን ታያታለህ። ሄሎ ናዲ። ኧረ አልተናደድኩም። አዎ ምን ነው በሰላም ነው የሄዱት? ኦ ብቻሽን ነሽ ዛሬ? በቃ እሺ ብቻሽን ትፈራለሽ? እንደዛ ከሆነ መጣለሁ። እሺ እሺ ናብዬ እናትሽ ግን በጣም ጀግና ናቸው። በዚህ እድሜያቸው ክፍለ ሀገር ሁሉ ሳይቀር ሄደሉ። የኔ እናት እኮ ጠንካራና ጀግና ነች። አንቺም ይሄን ተጠቅመሽ ደፈርሽ ልትለኝ ባልሆነ
አልወጣኝም። ይልክ ስለ ጓደኛዬ ምንም አላልከኝም። ደስ አትል። ምንም ጥሩ ሰው አትመስልም። እንዴ ምን አደረገች? እኔ እስካሁን ምንም አይነት ስህተት አላየሁባትም። አንቺ ነሽ አላየሽባት። እኔ ግን በደንብ አይቻታለሁ። ውስጧን ሳይው ተንኮለኛ ነገር ነች። አንተና ማዬ ግን ጤናቸው ያሳስበኛል። እናትሽም ካልወደዷት 2-1 ተሸንፈሻል ማለት ነው። ስለዚህ የሚያሰጋው አንቺ ጤንነት ነው ማለት ነው። ምንም ሳታደርጓቸው ሳታስቀይማቸው ለምንድን ነው የምጠሏት? ናርዲ እባክሽ እንደ ልጅና እንደ ጻልሽ ማሰብሽን አቁመሽ ለአንዴ እንኳን አይንሽን ገልጠሽ ያለ እንዴ? ናርዲ ቤት እኮ በራለው። ታዲያ በመስኮት አልገባ። ግን ይቅርታ ከባልሽ ጋር መሆንሽን አላወቅኩም ነበር። ብታኳኪ ታቂ ነበር። በያም ሳሎን ጠብቂ። ናርዲዬ ካስቀየምኩሽ ይቅርታ። ታውቂ የለ ዘውሎ መግባት ልማድ እንደሆነብኝ። እሽ ሳሎን ጠብቂ። ወንድዬ ይቅር ብለኛል። ይቅር ብዬሻለሁ። ሳሎን ጠብቂኝ አለች አይደል? ሂጃ በቃ። ቆይ ልጅ ጀማታል እንዴ? ቆይ ምንድን ነው ችግሩ እንዴ? ጭራሽ ብላ ብላ እዚህ ድረስ ያኮረፍሽ ትመስያለሽ። ኤልሳ እኛ እኮ ህፃናት ልጆች አይደለንም። ኤልሳ ኤልሳ ነው ያልሽ? ሙሉ ስምሽን መጥራት ያሳስብሻል? የሁለታችን ግንኙነት ገደብ ሊኖረው ይገባል። እንዴት የሰው መኝታ ቤት ዘው ተብሎ ይገባል? ምን ችግር አለው ብገባ? ደግሞ እንዳንቺ አይነት ወግ አጥባቂ ከእናትሽ ቤት ከወንድ ጋር ትተኛለሽ የሚል ግምት ስለሌለኝ ነው። ቆይ ምን ማለት ፈልገሽ ነው? እኔ ብመጣ ምንም የተለየ ነገር አላየሁም። ለአንድ ወንድ ብለሽ ደግሞ እንደዚህ ትናገርኛለሽ? እኔ እኮ ነኝ የሚበልጥብሽ። ይቅርታ አድርጊልኝ። መቼም ቢሆን ከእሷ አትበልጭብኝም። ኧረ እንደዛ ነው ነገር። ገብተሽ ጉዳይሽ መጨረስ ትችያለሽ። እሺ ስትረጋጊ እናወራለን። ናርዲ ትወጂኛለሽ አይደል? ምን አይነት ጥያቄ ነው? ትክክለኛ ጥያቄ ነው የጠየኩሽ። ወንዴ እሷ ያናደደችኝ ይበቃኛል። እምትወጂኝ ከሆነ እምልሽን በሙላ ልትሰሚኝ ይገባል። ከዚህ ልጅ ጋር ያለሽን ነገር አቆሚ። እንዴ እንደዚህ ደግሞ ይባላል እንዴ? አዎ አንቺ ያላየሽው ክፉ ማንነት አለ። በጣም ክፉ ማንነት። አንተ ይህንን በምን አወቅ? ይታያል እኮ። ቆይ ለምንድን ነው መንቃት ያቃተሽ? ምንድን ነው ያስነካችሽ? እሺ ተዋለሁ። እኔ ምን እንደታያችሁ አላውቅም። እሺ ግን አንተም አንድ ነገር ተረዳኝ። እሺ ምን ልረዳሽ? ቀስ በቀስ ልራቃት፣ አንዳንድ ነገሮችንም በስርዓት ላውራት አይሻልም? ይኸውልሽ እኔ ለአንቺ የሚሻልሽን ነው የምነግርሽ። ደግሞ ማዘርም ቢሆን በተደጋጋሚ ነግረውሻል። እምቢ እኮ አላልኩም። እሺ ግን ቆይ በቃ ላናግራት። ይባስ እንድታጠቃሽ ነው እንዴ? ማውራት ከደበረሽ መልዕክት ላኪላት። በቃ አትድረሽብኝ በያት እንዴ። እሺ እኔ ያላወቅኳት ኤልሳ ምን አይነት ነው ንገረኝ እስቲ። ቅናተኛና መሰሪ ነው የምትመስለው። ቅናተኛ ጓደኛ ካለች ደግሞ መኖርሽ ራሱ በጣም ነው የሚያሰጋው። የእናንተ ጥርጣሬ ደግሞ ከልክ አለፈ። ቴ ናርዲ ድጋሚ ወደኋላ። እሺ በቃ ተው። እሺ አሁን ሄዳለች? አዎ ሄዳለች። በሩን ቆልፍ ይልባ
ልጄ፣ ልጆቹ በድላቸው ያድጋሉ። የምን ልጅማ? ወደፊት የሚመጡ አይደል ያሳስበሽ ልጄ? አንቺ ሞሾ እንዲ ኤልሳን አልወደዳቸዋትም። እሱም ደግሞ ጓደኝነታችን እንዲቋረጥ ነው የሚፈልገው። ቀጣይ ህይወትሽን የምትመሪው ከሱ ጋር ነው። እሱንማ አውቃለሁ ልጄ። እሱ ቢሄድ አንቺ ትጎጃለሽ፣ እሷ ብትሄድ ግን አንቺ አትጎጅም። አዎ ግን እሺ፣ ቆይ ምን ልበላት? ምንም ብለሽም ቢሆን እቺ ልጅ ከህይወትሽ አስወጫት። ከእሱ ጋር እሺ ብዬ ተስማምቻለሁ። እንዴ መስማማት ብቻ ምን ዋጋ አለው? እንዴ እማዬ ምንድን ነው የምትይኝ? የተባልሽውን ካላደረሽ ምንም ዋጋ የለውም። ዛሬ ደግሞ ሰተት ብላ መታ ነበር። ከእሱ ጋር ነበር እንደነበረች። ግድ የለሽም ልጄ፣ እቺ ልጅ ከእሱ ጋር እንዳታጣላሽ። ማን ይሰማታል እንዲህ አደርጋለሁ ብትል? አይ ልጄ፣ አንቺ ሁሉንም ታምኛለሽ አይደል? እኔ አላምንም። ቀላል ሰው መስዬሻለሁ። በኋላ ከተጎዳሽ በኋላ ብትነቂ ምንም ትርጉም የለው። ኧረ እማዬ በቃ አታስፈራሪ። ኧረ ችግር የለውም። አላስፈራራሁሽም። ከፈለግሽ በእኔም ሆነ በሱ ማሳበብ ትችያለሽ። እኔ ሶስታችሁንም ማጣት አልፈልግም። እናትም እጮኛም አልፈልግም ማለት መብትሽ ነው። እንዲህ እማዬ፣ ኧረ እንደዛ አይባልም። አይ እንግዲህ ከገባሽ ግባሽ፣ ነግሬሻለሁ ልጄ። እማዬ ደግሞ ወይ ናርድዬ፣ እንዴት ነሽ? እዚ አንዳንድ ነገሮችን ላውራሽ ነበር። ይመችሻል እንዴ? ምን ነው በሰላም ነው? አዎ አንዳንድ መነጋገር ያሉብን ጉዳዮች አሉ። እሺ ችግር የለውም፣ ፍንጭ ስጪኝ። ምንድን ነው? ስለ እኔና ስለ አንቺ ማስተካከል ስላሉብን ነገሮች ላውራሽ ነው። እንደዛ ከሆነ ቤት መጥቼ ብናወራ ይሻል? አረ በስልክ ማውራት እንችላለን። አረ ለምን ብለን፣ በኋላ ቤት እመጣለሁ። በቃ ስመጣ ደውልሻለሁ። እሺ ደውይልኝ። ቻው። ተቸገርሽ? እዚህ ድረስ እኮ መምጣት አይጠበቅብሽም። በስልክ እኮ መጨረስ እንችል ነበር። አረ ችግር የለውም። ምን ነካሽ? ምንድን ነው ደግሞ እሱ? አዲስ ምርት ነው። ጓደኛዬ እኮ ጓደኞችሽን አስቀምሽልኝ ብሎኝ እያስቀመስኩ ነበር። እናንቺም እንድትቀምሽ ነው ያመጣሁት። አይ እኔ እንኳን ይቅርብኝ። እኔ እንደዚህ አይነት ነገር አይመቸኝም። እንዴ ምን አለበት ለእኔ ስቲ አንዴ እንኳን ብትቀምሽ። እሺ አታኩርፊ። ስቲ ትንሽ መረር ይላል። አዎ ይመራል አይደል? እና እሱን ተይና ወደ ጉዳያችን እንግባ። እሺ የሰማሁሽ ነው። በእኔና አንቺ ግንኙነት እማዬም ሆነ ወንዲ ደስተኛ አይደሉም። ለምን እንደሆነ ግን አላውቅም። ምንም አይደለም፣ እንዳልወደዱኝ እኮ አውቃለሁ። እና ግንኙነታችን ትንሽ ክፍተት እንዲፈጠር ፈለግኩ። ይህንን ስል ደግሞ እንደማትቀየሚኝ ተስፋ አድርጋለሁ። አረ በፍጹም አልቀየምሽም። ያው መቼም ከእናትሽና ከእሱ አልበልጥብሽም። አትጨናነቂ የኔ ቆንጆ። በቃ እኔ ልሂድ። አትጫወች። አይ ልሂድ። አረ ምን ይሻለኛል መድኃኒዓለም? አረ ምንድን ነው የምውጠኝ? አረ ምን ይሻለኛል መድኃኒዓለም? አረ ምንድን ነው የሚሻለኝ? ምንድን ነው የምውጠኝ መድኃኒዓለም? አረ ምን ይሻለኛል? አረ ምንድን ነው የማደርገው መድኃኒዓለም? አረ ምን ይሻለኛል? አረ መድኃኒዓለም እባክህ እባክህ አንተ ውለደኝ እባክህ መድኃኒዓለም እባክህ እባክህ እባክህ። ማዘር ማዘሩ እራሱ እኮ ትክክል አይደለም ወይ? እንፍታትና አትፈጠም። ልጄ ጎረቤት ነው አምጥቶ ያሰራት፣ እራሷንም ትጎዳለች እንደገና ሰውን ጎረቤትም ትጎዳለች ብለው ነው ያሰብኩት። አረ ምን ይሻለኛል? እሺ አሁን እርሶ ይረጋጉ። ወይ ልጄ ወደ ሕክምና እንውሰዳት። እንዴ ይሄ እኮ የአይምሮ ህመም እኮ አይደለም። እና ምንድን ነው? ቆይ
ያቺ ጓደኛዋ አግኝታት ነበር እንዴ? ሳናግራት ምንም አላደረገችኝም ላይ ነበር ልጄ አግኝታታለች። በቃ እሷ ናት ማለት ነው። ማን? ኤልሳ? አዎ ኤልሳ። እኔ ደግሞ በፍጹም አለቃትም። ለምኛት ነበር ልጄ። ወይ ልጄ ተብያት ለምኛት ነበር ልጄ። ግድ የለም ማዘር፣ እርሶ ይረጋጉ። እንዴት ልረጋጋ ቆንጅዬዋ? ልጄ አንድ ልጄ እንዴት ይረጋጋል? ይኸውልዎት ማዘር፣ ኧረ ምን እረጋጋለሁ። እርሶ ከአይኑ አይራቁ። እሺ እሺ፣ የሆነ ዘዴ ዘግጄ ይመጣል። ቆንጆዋ ልጄ ተበላሽታ ብዬ እረጋጋለሁ። አልሰማሽም እንዴ? ምኑ? ጓደኛሽ እንደታመመች። ጓደኝነቴ እንደማትፈልገው ነግራኝ ርቃኛለች። ግን ምን ሆና ነው? እንደ እብድ አድርጓታል። ታሳዝናለች። አንተም ታሳዝናለህ። እኔ ደግሞ ለምንድን ነው የማሳዝነው? እብድ ሚስት ሊኖር ነዋ። እንዳትታዘብኝ፣ ግን አላገባትም። ስላበደች ነው? አዎ። ቆይ ብትድንስ? በእርግጥ እንድትድን እፈልጋለሁ። ሲያማት ትቷት ሄደ እንዲባል አልፈልግም። እንደ ተሻላት ግን ከእሷ ጋር መለያየት ነው ፈልገው። ሌላ ሴት አፍቅረ ነው አይደል? አላፈቀርኩም፣ ግን አንድ ውለታው አይልኝ። እሺ ቆይ ምን አይነት ውለታ አለው አልልህ? ተባብረን እናድናት። ከእሷ ጋር የማሳልፈውንም ጊዜ አሳጥርልኝ። ከዳነች ግን ለምን አብረሃት አትሆንም? ድጋሚ ላለመታመሟ ምንም ዋስትና የለኝ። ከእብድ ሴት ጋር አብሮ ነበር መባልን አልፈልግም። እና እንደሱ ከሆነ ዝም ብለህ ተዋታ። ስሜ እንዲጠፋ አልፈልግም አልኩሽ እኮ። በቃ ለአንተ ስል የሚያውቅ ሰው ጠይቄ እኔ እንድትድን አደርግልሃለሁ። አየሽ፣ እኔ ደግሞ ከአንቺ ጋር ለመታየት ጊዜ ይኖረኛል ማለት ነው። እሺ ደስ ይለኛል፣ ተስማምቻለሁ። ሂድ በቃ፣ እኔ እመጣለሁ ቤት። በጣም ደስ ይለኛል። አመሰግናለሁ። አረ አንድ ልጄን አድንልኝ መድኃኒዓለም። አረ ልጄን አድንልኝ። አረ ልጄን አድንልኝ። አረ ልጄን አድንልኝ። ሰው መድኃኒዓለም። ልጄ ምን አገኘ? ማዘር፣ ምንም የሚያሰጋ ነገር የለም። መድኃኒቱ ያለው የመርዙ ባለቤት ጋር። ምን ምን ምን? አዎ ኤልሳ ትመጣለች። ምን ልትሰራ ምን ልትሰራ? ልጄን ካሳበደች በኋላ ምን ቀርቷት ነው የምትመጣው? አንድ ልጄን ካሳበረች በኋላ ምን ቀረኝ ብላ ነው የምትመጣው? ምን ልትሰራ ንገረኝ እስኪ ልጄ። ይኸውልዎት፣ ምን ልትሰራ? ልጄን ካሳበረች በኋላ ምን ቀራት? ምን አላት? ምን ቀራት? ልጄን ካሳበረች በኋላ እንደነገርኩት ማርከሻው ያለው ያሳበደው ሰው ጋር ነው። እንዳሳበደቻት መታት አድናታለች። ፈልግ አይደለ እንዴ ልጄን ያሳበደቻት? እንድትጨርሳት ነው ልጄን የምጠራት? እኔ ኤልሳን አውቃታለሁ። ደካማ ጎኗንም ጥሩ ጎኗንም በደንብ አውቀዋለሁ። ስለዚህ ማዘር አስቡ፣ አሳምኛታለሁ። እርግጠኛ ነህ ልጄ? በናርድዬ ነፍስ ላይ ባላረጋገጥኩት ነገር ቁማር እንደማልጫወት እርሶም ያውቃሉ። ግን እሷ በጣም በጣም ክፉ ሴት ነች። ማንም ሰው ክፉ መሆን ከፈለገ ክፉ ነው። እኔ ደግሞ ከእሷ የበለጥኩ ክፉ ነው። ግን ይኸውልዎት ማዘር፣ እሷ ስትመጣ እርሶን እዚህ ማግኘት የለባትም።
ይግቡ። እኔ ግን አልተዋጠልኝም ልጄ። እኔ ሁሉንም ኃላፊነት ወስዳለሁ። ምንም አይስኩ። እሺ ልጄ ተጠንቀቅ። ከሷ ጋር ልጄን እንዳትተውብኝ፣ ብቻዋን ጥለህ እንዳትሄድብኝ። ችግር የለውም ማዘር። አደራ ልጄ። ወንዴ እንዴት ብዬ መድኃኒት እንዳገኘሁ ታንተ አታውቅም። መድኃኒቱን ለማግኘት በጣም ከባድ ነበር። ቀላል ከባድ ነበር። የጓደኛዬ ነገር ሆኖብኝ ብዙ ተንከራተትኩ እኮ። ግን አንቺ ላይ ችግር አያመጣም አይደል? ለምን ያመጣል? በእርግጥ አልጠየቅኩም። ችግር ያለው አይመስለኝም። ችግር ቢኖረውም ደግሞ ለአንተ ብዬ ነው። አውቃለሁ የኔ ውድ። የኔ ውድ? ከዚህ ጉድ እያወጣሽኝ የኔ ውድ ማለቴ ምን ይገርማል። መድኃኒቱን እንደማግኘት ግን ማርከሻውን ማግኘት ቀላል አልነበረ እንዴ? ማለት ማለቴ ሲመስለኝ ያው መድኃኒቱ እንደዚህ ያስቸገርም ብዬ ነው። እሱማ ሁልጊዜም የሚከብደው እኮ ማስተካከሉ ነው። ማበላሸቱማ ምን ይከብዳል ብለሽ ነው እኮ። እኔም እኮ እሱን ነው የምልህ። እሺ አሁን እንዴት ነው የምናደርገው? በቃ ይህንን በጥብጦ ማጠጣት ነው። አንቺ አጠጫት። አላመንከኝም አይደል? እኔ ግን ስትነቃ እንዳትጠምደኝ ቤች። ደህና ዋል። ትነሳለች ማዘር፣ ትንሽ እንጠብቃት። ቆየች እኮ ከተኛች። እንኳን በሰላም እንደዚህ አርፋ ለመተኛ ታወቃት እንጂ። ቆይ ግን ጓደኛዋ መድኃኒት ሰጥታት ሄደች ማለት ነው? እንደዚህ መድኃኒት የሚያደርጉ ሰዎች እኮ መድኃኒቱ የሚተላለፍባቸው ደረሳቸው። እሷ እንደውም እንደጠጣችው ደህና ሆነች። እና ዝም ብለህ ለቀካት? ምን ላርጋት? የስሯን እጇን ያገኘችው ለዛ ነው ስትሄድ ዝም ያልኳት። አሁንስ ልጄ ምንም እንደማቱ ምን ተስፋ አለኝ ብለህ ነው? ከዚህ በኋላ ያለውን ለፈጣሪ መተው ነው። እንደዚህ አይነት ነገር በጣም መጥፎ ነው። አንተ ግን እንደዚህ ልታደርግ እንዴት አሳመንካት? አዩ፣ እኔም በጣም ትፈልገኝ ነበር። እኔም ከእሷ ጋር እንደመሆን አታልያት ነው ይህን ያደረግኩት። አንተም የዋዛ አይደለም ለካ እንደዚህ ተንኮለኛ ነህ። አይ ማዘር፣ ምድር ላይ በጣም ቀላሉ ነገር ክፉና ተንኮለኛ መሆን ነው። ከባዱ ነገር ደግሞ እንደ ናርዲ ምስኪን ሰው መሆን ነው። መስጠቀማት ታዲያ አሰቃያት እኮ። ሰው የዘራውን ነው የሚያጭደው። እሷስ ተምራበት ትድናለች። ትንሽ ቆይታ ታገግማለች። ጓደኛዋ ኤልሳ ግን ራሷ ባጠመደች ወጥመድ ተጠምዳ ትቀራለች። አንተም የዋህ ስለሆንክ እሷም የዋህ ስለሆነች ፈጣሪ ያገናኛችሁ። ማዘር ነቀች ነቀች። ልጄ ሰይ ሰይ፣ እናቴ ልጄ ሰይ። እንኳን ለዚያ በቃ ናዲ ናዲ ናዲ